ጉዳይ ያዘ መልስ አያዝ ነገር አይበላ መልስ ነገር አይበላ ታሪከ ተቀየረ ታሪከ ተቀየረ በአንድ በኔ ምክንያት በአንድ በኔ ምክንያት ባረካ ከተማ ባረካ ከተማ የት አንተ ያገደ አረካ አንተ አረካ ነህ እልልታ ጭብጨባ ለጌታ እስኪ እግዚአብሔር ሆይ እግዚአብሔር ሆይ እግዚአብሔር ሆይ ልክ እንዳሁኑ ሴት ልክ እንዳሁኑ ሴት ልክ እንዳሁኑ ልጅ ልክ እንዳሁኑ ልጅ ልጄ ልጄ ተመስገን መጥቶ ተመስገን መጥቶ ተመስገን መጥቶ ና እዚህ ገተለብ እልልታ ጭብጨባ ለጌታ ምናለ በይልኝ ሰውዱ እኔ አየሁትን ምናል ቢቀምስልኝ ሰውዱ እኔ ቀምስኩትን ሃሌሉያ አንተ አሁን በልተም አተም ሰላም ያጠው አንዱ ጉዳይ ምንድነው ትላንትና በጌታ ቤት የነበረው ጃግና ልጅ ከጌታ ቤት ወጥቶ በብዙ ኮርታት አዝናሃል ይሄው በጌታ ጌታ እንዲህ አለ ልጅ ይመጣል እዚህ ቤት ይቀበል ጌታን ያገለግላል ልጅን አውሪ አይበላም አሜን ልጄ ተመስገን ልጄ ተመስገን አንተና አንተ ትግስት ትግስት እዚህ ቤት ትቀበላችሁ እልልታ ጭብጨባ ለጌታ አሜን ባለቤቴ ከዚህ በኋላ በሱቅ ብቻ አትቀመጥ ህይወቷ ነው ይቀየራለሁ አሜን ነገሮ ያማረ ይሆናል አሜን ከልጆች ውስጥ አንድ ተራ ቦታ አይቀደም አሜን አራካ ብቻ ሶዶ ትገባለን አሜን በእዳ ምክንያት አገር ለቀ አትሄድም እዳ ተከፍሎልሃል አሜን እልልታ ጭብጨባ ለጌታ ሃሌሉያ እስቀኝ ከፈርሳንደክ ከዛሬ ማታ ጀምሮ በጌታ በኢየሱስም ያላሰባችሁ ስራ በር ተከፈተ አሜን አሁን ታሪካችሁ ተቀየረ አሜን አሁን መንገድ ያማረ ሆነ አሜን ደሞ ነገር አይበላሽም አሜን እስጂና ወዛው ነገር አይበላሽም ነገር አይበላሽም ታሪክ ተቀየረ ታሪክ ተቀየረ ሰላም ይመለሳል ሰላም ይመለሳል እስቲ አንዴ ቁምና ያጂ እንደዚህ ያጂ እንደዚህ ልጅ የለሽም ልጅ አተሻል ትቸገሪያለሽ ልክ የዛሬ አመት በጣም ቆንጆ ወንድ ልጅ አሜን ይዘሽ ቆመሽ ነው ማያው አሜን እልልታ ጭብጨባ ለጌታ እልልታ ጭብጨባ ለጌታ ክብር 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 ወይ ቁም እዚህ ጋር ይህ ህዝብ እንደዚህ እያየ እኔም እንደዚህ እንደሆንኩ አንቺ ጤነኛ ልጅ ይዘሽ አሜን ልክ የዛሬ አመት አሜን ጤነኛ ወንድ ልጅ ይዘሽ አሜን እዚህ ቦታ ቆመሽ አያለሁ አሜን ይሄ ብቻ አይደለም አንድ አያለሁ ሁለት አያለሁ ሶስት አያለሁ አራት አያለሁ አምስት አያለሁ ስድስት አያለሁ ሰባት አያለሁ ስምንት አያለሁ ለስምንት አመት ልጅ ያጣች እህትሽ ነው አያለሁ ለስምንት አመት ልጅ ያጣች እህትሽ አስናቀሽ አምስት ወልዳለች እንልታ ጭብጨባ ለጌታ ጩኸት ያለው ጩኸት ያለው
በርሱ ጊዜ በርሱ ይገሰዛል አሰትካዜ ቢዘገይም እኮ ኢየሱስ መጥቷል በምንም ነገሬን አዲስ ያደርጋል በርሱ በፈቀደው በራ አሜን ናሽ እንደዚህ ወይኔ ወይኔ እግዚአብሔር ጤነኛ ልጅ አሜን በጣም ቆንጆ ልጅ አሜን ይሄ ደግሞ ልጅ ሲመጣ ማለት ነው አሜን ልጅ ብቻ አይደለም ላንቺም ለባለቤትሽም የበረከት በር ይከፈታል አሜን አሁን እሱ ጎበዝ ሰው ነበር ጠንካራ ሰው ነበር ነጋዴ ሰው ነበር ሁሉ የነበረው አሁን ሁሉ ያጣ ባዶ ቆሞ አያለው ዳልቦ ገባ ዳልቦ ምን አላችሁ የሱ ቤተሰብ ነው ሊደት ማነሱ ሊደቱ ማነሱሙ ሊደቱ ናሲ ልታ ጭምጨባ ለጌታ ጭፈት ያለው ሌላቹ ከህይወታቹ ላይ ከዛሬ ማታ ጀምሮ ጭንገፋ ተነስተዋል ተነስተዋል ሞት ተነስተዋል ተነስተዋል ሐዘን ተነስተዋል ተነስተዋል ከዛራ ተነስተዋል ተነስተዋል ከዚህ በኋላ በእናንተ ቤት ውስጥ ገንዘብ ያጣ ጤና ያጣ ሰላም ያጣ ሰው አይኖርም አሜን በኢየሱስ ማጸለሁላችሁ አሜን አንሶ እጂ አወዛወዝና ምርኮይ ተመለሰ ይበል ምርኮይ ተመለሰ ታሪኬ ተቀየረ ይበሳን ታሪኬ ተቀየረ እኔ ለብዙዎቻችሁ ያላሰባችሁ ጉዳይ ወደ እጅ ሲገባ እያየሁ ነኝ። አሜን። እናሽ ተከፈለ። አሜን። ታሪኬ ተቀየረ። አሜን። ይኸውልህ ጎበዝ፣ ጠንካራ፣ ብርቱ፣ ብዙ ያየክ፣ ብዙ ያጣ አሁን ከዚህ በኋላ እንዲህ ይሆናል። ያዝ። እግዚአብሔር ነገርን ቀይረው። አሜን። ይሄን አንቺ ያዥ። እኔ ዛሬ አንቺ ባዶ ቆምሽ እንጂ እኔ ልጅ ነው የማየው። በአይንስ ታያለሽ፣ በአይናችን እናያለን። ጤነኛ ልጅ። አሜን። ለዛውም ደግሞ አሜን አሜን ሄጂዘሽነ አራ ምርኮል መለስ ነው አራ ታሪክ ሊቀየር ነው አሜን እዚ ጉባኤ ያለ ይሄው በጌታ ፊት ታሪክ አልቆ ለመሄድ ጫፍ የቆመ ሰው ያዩ አሜን እግዚአብሔር ይቀይራል አሜን አጭ ሙሉ ይሆናል አሜን ደሞ ታሪክ ተቀየረ አሜን እዚ ቀኝ ከነገሬ አይበላሽም ነገሬ አይበላሽም ነገሬ አይበላሽም ነገሬ አይበላሽም እስቲ ከዚህ በኋላ ናይስ ናይስ ዚጋ ናይስ ያሳልፍ ዚጋ ናይስ ያሳልፍ ዚጋ ለልታ ጨባን ለጌታ ሃሌሉያ እቅፍ አድርጊውና ባለቤትን በቅርብ ገና ይወርሳል ነው ንገሪው ባለቤት ለልታ ጨባን ለጌታ ጭፈት ያለው ናይዚ ኦሚን እንዲብዮ ነቢ ቡቡ ቢቦ ከዚህ በኋላ በጓደኛክ ምክንያት እኔ ማልሰቃየም አንተ ማትሰቃየም እያስታረክ እያበለኸኝ አይዞሽ እያልከኝ አሁን ስማኝ አንተን እዚህ ያመጣ ጌታ በቅርብ ጊዜ ውስጥ ዘካርያስን ያመጣል ጩኸትን ልታ ያለው ለጌታ በጣም የገረመኝ ልንገርሽ ባለቤትሽ ከዚህ በፊት ቡቡ ይወዳል አሁን ቡቡ ጠልቷል ጴንጤ ሆኖ ሞኝ ሆኖ እኛን ሞኝ ያለ ነው ይላል እዚህ ቤት መቶ ጌታን ይቀበላል አሜን ጌታን ይቀበላል አሜን
ደሞ ያውልሽ ያውልሽ በህይወቱ ሰርቶ የመጣ ሁሉ ማነው ከእጁ ቢራ አይጠፋም ወይ ዘጠቶ አይመጣም ሁሉ ቤት ያመጣል አዎ ያመጣል እጪ ይልሻል እንቢ ይልሻል ሁሉ ከዚህ በኋላ አንቺ ማጠጭም እሱም አይጠጣም አሜን ለልታ ጭብጨባ ለጌታ ሃሌሉያ Hallelujah. አንተ እጅን ከፍ አታርገም እግዚአብሔር ሰው እኔ ዛሬ ጸልያለሁ ባልሽን ትወርሻለሽ አሜን አባቴን ትወርሳለህ አሜን ወንድሞችን ትወርሳለህ አሜን እግዚአብሔር ካንተ ጋር ይሆናል አሜን ደሞ ነገሪ ተቀየረ አሜን ደሞ ኃይላችሁ ይታደሳል አሜን ምርኮውሉ ተመለሰ አሜን እዛ መርኪኔ ያለ መርኪኔ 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 ና ተለብ ልባጀር ለልታ ጽምጠባ ለጌታ እኔ በልቲ እኔ ከትንሽ ጉዞ በኋላ ረጅም ጉዞ ረጅም ጉዞ ፓስፖርት ነኝ ሰፈን ኩናስ አብሪድ ቱሄት ሪንታ ለጌታ ሃሌሉያ ሁለት እጅን ከፈርገልን በጌታ ሁለት እጅን እኔ የባይቡ ደሊንገራችሁ አንዳንድ ሰዎች በድንገት ከዚህ ከተማ ተነስተው ሩቅ ቦታ ትሄዳላችሁ አሜን የአገልግሎት በር ተከፍቶልሃል አሜን የሥራ በር ተከፍቶልሃል አሜን እዚህ አካባቢ አትመላለስም አሜን እግዚአብሔር መንገድን ያዘጋጅልሃል አሜን ታሪክህ ደሞ ተቀየረ አሜን ከዚህ በኋላ በምናምንቴ ቦታ ከምናምንቴ ሰው ጋር አንተ አትገኝ አሜን ተራ ቦታ ላይ አትገኙ አሜን እዚያ ላይ አልገኝ በሳንደ አልገኝ እጅን አወዛወዝና ምርኮ ተመለሰ ታሪክህ ተቀየረ ተመለሰ ታሪክህ ተቀየረ ወይኔ በከባድ ጭንቅ ለመጡ ሰዎች ያው በጌታ ፍል የመስራች አሜን ነገሪ በሰላም ተጠናቀዋል አሜን ነገሪ በመልካም ተጠናቀዋል አሜን ባለዳ አትሆኝም አሜን እግዚአብሔር ካንተ ጋር ይሆናል አሜን ያላሰባችሁ ጉዳይ ወደ እጃችሁ ይገባል አሜን አንሶ ዘለ ወሰርኩ ይበልስ ወሰርኩኝ አንድ ወሰርኩኝ ሁለት ወሰርኩኝ ሶስት ወሰርኩኝ የማጨረሻ ወሰርኩኝ እኔ ዘካረስን ባላቅም ያለ ረሽን ባላይም አሁን ጌታ የሚያሳይ ነገር አለ አንተ ባትኖ የሱስ ተዛለስ ቆይ ነው ይሄው በጌታ ፍቲ አንተ ትልቁ ነገር ማነው አንድ በርቺ አንድ ደሞ እንደሽ ማግለ ያስታደክ ለአንተ ለመጸለይ አልተመቸም ለሁሉ አልተመቸም ትላንትና የምትወደው ጓደኛህ ነው አሁን ግን ጠልቷል በጠፈኩ በኋላ አንተ አሁን ትልቁ ነገር እሺ አንተ እዚህ ቦታ ያለ እሱ እዚህ ጋር ያለች ይሄ ጉባኤ ሁሉ ያለ ማለት ነው ይሄው በጌታ እዚህ ቆሞ ጌታን ሲቀበል ነው ማየው አሜን ይሁን ለልጁ ያለው ውሳኔው ሲታየው ማለት ነው እንኳን እዚህ ቀርቶ በህይወት ያለ ጌታ የሚቀበል አይመስልም አይመስልም እንተ ካለ ማለት ይላል በቃ ምን ልበል ደሞ ታያለሽ በህይወቱ ማለት ነው ያለ ቢራ ቤቱ ገብቶ አያውቅም አው እነት አንድ ቀን ይሁን አሁን እሱ ከማኪና ወደ ማኪና የሚቀይረው እሱ ካላወቀ እያጣራ ያለው ጉዳይ አለ እሷ ማኪና ወደ ማኪና ስራ ይበል እንጂ እኔ ሳየው ማለት ነው ህይወቱ ነገሩ ፋይናንስ ተቆርቶ ነው ማየው ጥሩ አይደለም ያለ በኮንዲሽን ለሱ ቢራ እንደ ኦክሲጅን በተለይ ማታ ማታ በእጁ ሰው ሞባይል እንደሚይዝ ቢራ ከእጁ አይጠፋም አሁን ከቅርብ ጊዜ በኋላ በእጁ ባይብል ይታያል ባይብል ይታያል ያውልሽ ባልሽ የምጸልይ የምተጋ የሚያገለግል መልካም ይሆነ እርጅም ቦታ የሚሄድ ሰው ይሆናል አሜን በወላይታ ሰውዶ በዚህ ቦታ ላይ እዚህ መቶ ጌታን ይቀበላል አሜን እርጭ ያለው ይቀበላል ካንተ ጋር ያገለግላል አሜን ለልፋ ጭምጨባ ለጌታ ክብር ሃሌሉያ ማኑ ከዚህ ጉባኤ መካከል ቤተሰቡን ሞርስ ምፈልክ ካለ እጅ አሰኝ ቤተሰብ ይሄ ሁሉ
በኢየሱስም ይሄ አመሳልክ ትወርሻለሽ አሜን ይሄ አመሳልክ ትወርሳለህ አሜን ወንድምህ ትወርሳለህ አሜን ቤተሰብህ ትወርሳለህ አሜን እሺ ወርሳለህ በዛ ወርሳለህ ያው ሆነላችሁ አሜን